የራቀ ሰፈሬን ተንክሮ የታጠራጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓድ። ማን ነው ስምሽ? ገነት ያዕቆብ። ከየት ሀገር መጣሽ? ከወሳና። ዝጭጋ የኔ ሀገር። እሺ ለምን መጣሽ ወደፊት ለፊት? ወደፊት ለፊት የመጣሁት የህቲም ባል ይቅርታ ለመጠየቅ ነው። ከተማርኩት ትምህርት በጣም ውስጥ የተነክቷል። በጣም አዝነናል። በቤት ውስጥ ተጣልተው ሁለት ልጆች አሉት። ሁለቱም ልጆቹ እኛ ጋር ናቸው ቤት ያሉት። እና ስመጣ ወደዚህ ወንዱ ልጅ የ8 አመት ልጅ ነበርና ውሰጂኝ እኔንም ይዘሽኝና አባቴና እናቴ ይቅር ይባባሉ ሲላይ ነው ትቼ መጣሁት። እና አንደኛ ከቤተሰቡ የለም፣ ሁለተኛ ከኛም የለም፣ ከሚስቱም የለም፣ ከልጆቹም የለም። ብቻውን ነው እንትን ብሎ ያለው። ዛሬ ደግሞ ስለ ሌዊ ትምህርት ስታስተምር እሱን ነበር እስሌ ነበረው። እና በጣም ያዘን ነው። ያው ተታ ስለመጣች በጣም ብዙ ነገር አድርጎናል ስለ ማለት ኢየሱስ ክርስቶስ የኛን ኃጢያት ምንም ይቆጥረው ነገር የኛ ግን በደሉን ቆጥረናል። አባቴን በጣም ሰድቦታል። ትላንትና ወጥቶ የሚስቱን ቤተሰቦች እንደሰደበ ይመሰከረው መስከረነት በእኛ ቤት ውስጥም አለ። በሚሴጅ ነው። እኔ ደግሞ በጣም ስስብልቱን አቅበት ስለነበረ በዛ በጣም ሰደብኩት። ከዛ የተነሳ ምን አደረገ? በኢትዮጵያ ቀን በእኛ ማታ አይደል የሚሆነው? ልክ የናቴን ፎቶግራፍ እንደዚህ ለጠፈና እንደ ሞተች አድርጎ ማለት ነው ለቀቀው በፌስቡክ የናታችንን ፎቶግራፍ መጋቢት 11 2012 እንደዚህ ለቀቀው። በራሱ አካውንት በፌስቡክ ለቀቀው ሚዲያ ላይ። ከዛ ቀድሞ ያየው ማን ነው? ወንድሟ ነው አሜሪካ። ከዛ ለሊት ላይ ደወለ። በቃ በጣም ሲያስቸግረን ስልኩን ዘግተናል። እኔ ዘጋው። ከዛ ያ ሌላው ያክስቴ ልጅ መጣና ለሊት ላይ ምን ሆነሃል ብዬ ስል ይሄ እብድ የሆነ ልጅ እንደዚህ ያደረገ ሲለኝ ገብቼ ስከፍት ይሄን ለቆታል። በቃ አለቀስን። ከዛ በፊት እናቴን አስምጥ በሽተኛ ናት እና ሲያስላት ስልክ እሷ ጋር ደውሎ ለምንድነው ስልክ ማታነሹ? ይፍሮ አሞኛል፣ ኩንፍ አስሙ አፍኖኛል። ለምን እዛ እያንኮራፋሽ ለምን አትሞቺም አላት። በዛ ተነስቼ ነው እኔ እሱን የተናገርኩት። እናቱ በህይወት የለችም እና ሞታለች ይባላል፣ ጠፍታለችም ይባላል። እና በእናቱ በጣም እንትን ይሰማው ነበር። እና ከዛ ይሄን ለቀቀ። ቀጠለና እኔ እቺን ብቻ ነው ባይዘ ያስቀመጥኩት። ለቀቀና አንተ እኛ ጋር ሆሳና የመጣ ሰዓት ከሚስቱ ጋር የተነሳ ነው ፎቶግራፍ አለ ያበሻ ቀሚስ ለብሰን የማርሲልን ተነሻሹን አስረን ምናምን እሱን ፎቶ ለቀቀና እነዚህ ሴቶች HIV ፖዚቲቭ አለባቸውና እንዳትጠጓቸው ብሎ እንደገና ፌስቡክ ላይ ለቀቀው ድጋሚ። በዚህኛው ስንደነቅ ማለት ነው። ከዛ በዚህ ምን ተናላልንም ቀጠለና እንደገና የኔን ፎቶግራፍ የሆነ ትንሽ የሚያምር ፎቶግራፍ አለኝ ያን ፎቶግራፍ ለጠፈና እቺ ሴት ሴተኛ አዳሪና ካደረችበት ሆቴል ወጣ ጠፍታለች ብሎ እንደገናውን ሚዲያ ላይ ለቀቀው። ከዛ ታዋቂ አረጋቸው። ከዛ በቃ በጣም በእውነት ለምን በጣም ተሰማን። በቃ ማይለው ነገር የለም ከዚህ ተነሳ ፍርድ ቤት ሄድ ፖሊስ ጣቢያ ዛኔ ኮቪድ ሰዓትም ስለነበረ ከዛ ፍርድ ቤት ሄድንና ፍርድ ቤት ኮማንደሩ አይ እናታችሁ እንደ ከሳሽቱ እናንተ እንደ መስካሪ ሆኗለን እንትን ሄድኩኝ ፎቶቹን አወጣው ምናልኩና ያይዤ አስገባው። ከዛ በኋላ በዛ መሃል ግን አባቴ ምንም ክፉ ቃል አይናገርም እናቴም እንደዛው ጦርነት የፈጠርነው ግን እኛ ነን። ከዛ በኋላ መጨረሻ ዞረና ልጄ ዩኒቨርሲቲ ገባ ስለነበረ ልጅሽ ዩኒቨርሲቲ ሲመጣ እገልልሻለሁ አለኝ። እሺ አልኩት፣ ምንም አላልኩት። ከዛ ፍርድ ቤት ማለት እንደዛ ሆነ። ፍርድ ቤት ያው ዝግ ስለነበረ እናቴን እንደዚህ ተለፋ እንሄዳለን ማ እኔ አለቻ እኔ እሱ ስላለ ይሞቻለሁ እንዴ የኔ ጌታ ገና በህይወት ገና ክብሬን ያያል የልጅ ልጆቼን ያያል እሱም እስኪመጣ ጠብቀዋለሁ። የራሴ ልጅ ቢሆን ኖሮ ልከሰወጣለሁ ወይ አላደርገውም ብላለች። ከዛ በዛ መሃል ይያለን እኔና ሚስቱ በሆነ ነገር ተቃጨን። አንቺ ነሽ ይሄንን ሁሉ ጦስ ያመጣሽኛ ቤት በሚል ማለት ነው። ከሷ ጋር በጣም ተጣላን። የመጨረሻ ደረጃ ተደራረስን። ከዛ የሆነ ነገር ፊቴ ላይ ጠባሳ ጥላብኝ ነበርና ከዛ በዛ እመላለሳለሁ ቆዳ አለርቱ ልጅአለሁ ምን ብያለሁ። ከዛ አንዷ ሴትዮ ምን አለችኝ? እኔ ልንገርሽ አለችኝ አልኳት።
ይሄ ፊትሽ ላይ ያለው ጠባሳ እንዲጠፋ ትፈልጊያለሽ አለችኝ። ያው ማነው እንደዚህ ያረጋች ስትል እህቴና ከውስጥሽ ይቅር በያት አለች። ከልብሽ ይቅር ብለሽ ስትያት ይሄ ጠባሳ ይጠፋል አለች። ካልሆነ ለሌላ በሽታ ትዳረጊያለሽ ስትለኝ በሶስተኛ ዙር ቤተሰብ ተሰብስቦ ሁለቴ ይቅር አስብሎናል እምቢ ብያለሁ። በሶስተኛ ዙር ከውስጥ ይቅር ስል ጠባሳው ጠፋ። እሱ ግን ምንም ቢሆን ተቀላቅሏል። እሱን ይቅር አላል ነው። ሁለተኛ ሲቀጥል ደግሞ ከወሳን አዲስ አበባ ሄጄ አንዷን ሴት ይቅርታ ጠይቄያለሁ። ይቅርታ የጠየቅኩበት ምክንያት እኔ ባለቤቴ ሞቷል፣ ከሚስቱ ጋር እንደሚፋታ ነበር የነገረኝ፣ ግን አልተፋቱም። ለካ ሚስቱ በጣም አዝናብኛለች። እንደ አጋጣሚ ይህንን ነገር እንትልል ስልክ ተበላሽቶበት አሰሪ ብሎ ሲሰጠኝ ሪከርድ ያደረገውን ነገር ስሰማ በጣም ደስ የሚል ነገር አልነበረውም። ከዛ በኋላ ውስጤ በጣም ተሰበረ። እኔ ኳይር አገልጋይ ነኝ። ረታ ጳውሎስ መታቀው ከሆነ ከረታ ጳውሎስ ጋር ቃለቤት ቤተክርስቲያን ያወኝ ሲ ኳይር አገልጋይ ነበርኩኝ። በሆነ ወቅት ላይ ባክ አርግ ያለው ከዛም ደግሞ ያንሳ ገብቼ ተመልሻለሁኝ። ይህንን ይቅርታ ሳልል በ23 አገልግሎት ነበረን አዲስ አበባ አልሄድም ብዬ ነው ወደዚህ የመጣሁትና ወንድሜን በቃ ይቅርታ በቤተሰብ ስም ተሰብሯል፣ አዝኗል፣ ብቻውን ነው፣ ማንም የለውም። የእህትሽ ባል? አዎ፣ ማንም የለውም። በቃ ከቤተሰቦቹ ወጥቷል፣ ከኛ ወጥቷል፣ ከልጆቹ የለም፣ ብቻውን ነው የሚኖረው። ብቻውን በቃ ማንም አስታዋሽ እንኳን የለውም። ከወንድሙ ተጣልቷል። አንድ የእናት ልጅ ነው ያለው፣ ከእሱ እንኳን ተጣልቶ ነው ተለያይቶ ያለው እና ልጆቹን እየደወለ ይቅርታ ይጠይቅ ነበር። አሁን ግን በቤተሰብ ስም ሰው በሽጉጥ ተመቶ እንኳን ይቅር እያለ እኛ ይቅር ማንልበት ምክንያት ምንም ነገር የለም ብዬ ቤተሰብ የሞክዬ ይቅርታ አልጠይቅ። ወንድሜ ፍሩ በጣም ወዳሃለሁ። ልጆች ይናፍቀዋል፣ ባለቤት ትናፍቃለች፣ እኛ እናፍቃለን፣ ቤተሰብ አባት ይናፍቀዋል። የኔ ወንድም የኔ ውድ በጣም ነው የምወድ፣ በጣም ነው የማከብር። ይኸው ከዛሬ ጀምሬ በቤተሰቤ ስም እኔ ይቅርታ እልሃለሁ እና ወንድሜ ይቅር በለን። በቃ አጥፍተናል፣ በድለናል፣ ይቅር በለን፣ ይቅር በለን። ቤተ ዘመድ ይስማ፣ ጓደኛ ጎረቤት፣ ላፍታም አልዘገይ ሳልነግሪን እውነት ጉዴ ለነገረኝ የኋላ ታሪኬ ልቤ ሱጋ ቀርቷል ወስዶልኝ ሸክሜን እንኳንም አገኘኝ አንተ ወዳጅ እንኳንም ገድመህ። ወድሻለሁ። አንቺ አንደኛ ነሽ፣ አንደኛ ነሽ። ወድሻለሁ። እንኳንም አገኘኝ አንተ ወዳጅ እንኳንም ገድመኸኝ ተገኘ ከደጄ።